በጣም የተከበራችሁ ተመልካቾቻችን ዜና ይዘን ቀርበናል። በዚህ ሳምንት ውስጥ በርከት ያሉ ታላሚዎች ወደ ትሂድን ማሰልጠኛ ማዕከል መቀላቀላቸውን የማሰልጠኛ ወኪላችን አስታወቀም። እንደ የትሂድን ማሰልጠኛ ማዕከል ወኪላችን መረጃ መሰረት በዚህ ሳምንት ውስጥ በርከት ያሉ ወጣቶች ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ትሂድን ማሰልጠኛ ማዕከል የተቀላቀሉ ሲሆን ከነሱ የተወሰኑትን ለመጥቀስ መምህር ገብረ ህይወት ገብረ ሚካኤል ከማዕከላዊ ዞን አድዋ ወረዳ አድቀሽ ቀበሌ ማይውር ቀጠና፣ ሀፍተም ፍቃዱ ከምዕራባዊ ዞን ቀፍታ ሐመራ ወረዳ ባዕኸር ቀበሌ ባዕኸር ቀጠና፣ የሽብር ገብረ መድህን ከትግራይ ምዕራብ ዞን ቀፍታ ሐመራ ወረዳ አድሕርድ ቀበሌ ማርያም ሳግላ ቀጠና፣ ብርሃነ መልካሙ ከትግራይ ምዕራባዊ ዞን አድረመጽ ወረዳ ቆራሪት ቀበሌ፣ ብርሀ አባዲ ከሰሜናዊ ምዕራብ ዞን ታታያዲያ በወረዳ አድተልዖም ቀበሌ ጎባስ አየ ቀጠና፣ ገብረ መድህን ተክለ ማርያም ከሰሜናዊ ምዕራብ ዞን መደባይ ዛና ወረዳ ባህራ ቀበሌ ባህራ ቀጠና፣ ሽሻይ ተክለ ብርሃን ከማዕከላዊ ዞን ወርዕለኸ ወረዳ ማእኸል ሰግሊ ቀበሌ ነቃ ቀጠና ሲሆኑ የመታገላቸው ምክንያት በአንድነት ሲገልጹ በሀገራችን በአሁኑ ጊዜ ሰብአዊና ዲሞክራሲያዊ መብቶች ፍጹም በጠፋበት ደረጃ ደርሶ እንደሚገኝና በተለይ ደግሞ በትግራይ ክልል የህወሓት ኢህአዴግ ካድሬዎች ለተቃዋሚዎች ደገፋችሁ የተቃዋሚዎች ዘፈን ሰማችሁ የሚልና ሌሎች ምክንያቶች እያቀረቡ በርከት ያሉ ወገኖች እያሰሩና እየገረፉ መሆናቸው ወጣቶቹ አብራርተዋል። በትግራይ በተለይ ደግሞ በምዕራብ ትግራይ በመንግስት ባወጣው አስቸኳይ የጊዜ አዋጅ ምክንያት ብዙ ወገኖቻችን ታስረው እንደሚገኙ የገለጹት ወጣቶቹ በዚህ ቅርብ ጊዜ ብቻ አዱኛ አምባቸው፣ ተጁ ኃይለ፣ ወርቅነህ አዘናው፣ ርሻን ክፍለ፣ ግዛቸው ደብልልን፣ ርሻን አርጋው የተባሉ ወገኖች ከተቃዋሚ ድርጅቶች ግንኙነት አላችሁ፣ ገንዘብ፣ ምግብና ውሃ ታቀብላላችሁ በሚል የሐሰት ክስ በባዕከር ከተማ ታስረው እየተሰቃዩ እንደሚገኙ በዚህ ሳምንት ወደ ማሰልጠኛ ማዕከሉ የተቀላቀሉ ወጣቶች ጨምረው ገልጸዋል። በመተማ ከተማ አንድ የኢህአዴግ ገዢ ስርዓት የደህንነት ወኪል እንደተገደለ ታወቀም። በአገኘነው መረጃ መሰረት በአማራ ክልል መተማ ከተማ አንድ የወያኔ ስርዓት የደህንነት ወኪል እንደተገደለና ይህ በጸረ ህዝብ ላይ የተወሰደ እርምጃ ደግሞ ሌሎች ህዝብ የሚያባሳብሱ የስርዓቱ ካድሬዎችና መረጃ ለሚያቀባብሉ የስርዓቱ አቃጣሪዎች ማስተማሪያ ሊሆን እንደሚችል ተገለጸም። የኢህአዴግ ስርዓት በመላው አገሪቷ በተለይ ደግሞ በአማራና ኦሮሞ ክልሎች ከፍተኛ ተቃውሞ እየተካሄደ ባለበት ጊዜ በደህንነት አካላት አማካኝነት መቁጠሪያ የሌላቸው ዜጎች ጠልፎ በመውሰድ እስካሁን ድረስ የደረሰበት ቦታ እንደማይታወቅ መረጃው የገለጸ ሲሆን የስርዓቱ የደህንነት ጽፈት ቤት ግን በአሁኑ ጊዜ በአማራ ክልል የመንግስት አንጻር እየተታገሉ ነው ያላቸው ገበሬዎችና ወጣቶች ለመጥለፍ እቅድ አውጥቶ በመንቀሳቀስ ላይ እንደሚገኝ ያገኘነው መረጃ አመለከተም። በስርዓቱ መጥፎ አስተዳደር ምክንያት ሁለት ፋብሪካዎች ጨምረ 8 አክሲዮኖችና ህንጻዎች ከስራቸው የታገዱ መሆናቸው ታወቀም። ባገኘነው መረጃ መሰረት በኢትዮጵያ በአሁኑ ጊዜ ሙስና ከመጠን በላይ ተባብሶ ባለበት ጊዜ ሁለት ፋብሪካዎች ጨምረ 8 አክሲዮኖችና ህንጻዎች ስራቸው አቁመው እንዳሉ ከ130 በላይ ሹመኞችና የመንግስት ሰራተኞች ከነዚህ የተጠቆሱ ፋብሪካዎችና አክሲዮኖች በርከት ያለ የመንግስት ንብረትና ገንዘብ እንዳጠፋፉ ለማወቅ ተችሏል። እነዚህ የህዝብና የመንግስት ንብረት ያጠፋፉ የስርዓቱ ካድሬዎች ከመንግስት ግዢ እቃዎች፣ ከልማት ግንባታ ቤቶች፣ ከልማት መሬት፣ ከባንኮች፣ ከአክሲዮኖችና ኩባንያዎች ታክስ በማጭበርበር ሙስና እንደፈጸሙ የገለጸው መረጃው ከነዚህ የተጠቀሱ ውጭ ደግሞ ሌሎች ከ300 በላይ የሚሆኑ የስርዓቱ ሽማምንቶች በሙስና የተጠረጠሩ መኖራቸው መረጃው ጨምሮ አስገንዝበዋል። የኢህአዴግ ስርዓት በአሁኑ ጊዜ ጥልቅ ተሐድሶ በማድረግ ሙስና በማጥፋት መልካም አስተዳደር ለማስፈን እየሰራ ሆነኝ እያለ ባለበት ጊዜ በስርዓት ውስጥ ስርቆትና ማጭበርበር ከመጠን በላይ እየተስፋፋ መሆኑ የተለያዩ ወገኖች በመግለጽ ላይ እንደሚገኙ ተገልጿል። በአገራችን ኢትዮጵያ አዲስ በተከሰተው የድርቅ አደጋ ከ5 ሚሊዮን የሚበልጡ ዜጎች አደጋ ላይ መሆናቸው ተገለጸም። በኢትዮጵያ አዲስ ተከስቶ ባለው የድርቅ አደጋ ከ5 ሚሊዮን የሚበልጡ ሰዎች ለአስቸኳይ የምግብ ድጋፍ መጋለጣቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸም። ለምግብ ድጋፍ ለተጋለጡ የሀገሪቱ ዜጎች በተያዘው ዓመት ወደ 1 ቢሊዮን ዶላር አካባቢ የሚያስፈልግ ሲሆን በአደጋው በርካታ የቤት እንስሳት በመሞት ላይ መሆናቸውን ተገልጸዋል። የተባበሩት መንግስታት ድርጅት ከወራት በፊት ባወጣው ሪፖርት በሀገሪቱ ተከስቶ ያለውን አዲስ የድርቅ አደጋ አፈጣኝ ርብርብ ካልተደረገለት ከፍተኛ ጉዳት ሊያስከትል እንደሚችል ይፋ ማድረጉ ይታወሳል። በዚህ አዲስ የድርቅ አደጋ ዙሪያ ማብራሪያውን የሰጡ የመንግስት ባለስልጣን 5.6 ሚሊዮን የሚሆኑ የሀገሪቱ ዜጎች ለአስቸኳይ የምግብ ድጋፍ ማጋለጣቸውን አስታውቀዋል።
ይህንኑ የድርቅ አደጋ ለመከላከልም 922 ሚሊዮን ዶላር እንደሚያስፈልግ ኮሚሽኑ ይፋ ያደረገ ሲሆን በዚሁ አዲስ የድርቅ አደጋ በሶማሌ በደቡብና ኦሮሚያ ክልሎች ስር የሚገኙ በርካታ ዞኖች ጉዳት እየደረሰባቸው መሆኑ ተመልክተዋል። ድርቁ ባስከተለው ችግርም 1 ሚሊዮን የሚሆኑ ተማሪዎች ትምህርታቸውን አቋርጠዋል። ባለፈው ዓመት በስድስት ክልሎች ተከስቶ በነበረው ተመሳሳይ የድርቅ አደጋም 10.2 ሚሊዮን የሚሆኑ ሰዎች ለአስቸኳይ የምግብ ድጋፍ ተጋልጠው እንደነበር ይታወሳል። የመጨረሻ ዜና። በአማራ ክልል በተለያዩ ከተሞች በሚገኙ በርካታ የነዳጅ ሚዲያዎች የቤንዚንና ናፍጣ እጥረት መታየቱን ወኪላችን ዘግቧል። ወጣ ገባ በሚል ሁኔታ ሲከሰት የቆየው የነዳጅ አቅርቦት ከያዝነው ወር መጀመሪያ አንስቶ ከእለት ወደ እለት እጥረቱ እየተባባሰ መሄዱን አሽከርካሪዎች ለዘጋቢያችን ተናግረዋል። ከአሁን በፊት የነዳጅ እጥረት የሚከሰተው በወሩ መጨረሻ ከታሪፍ ጋር በተያያዘ መልኩ የገቢዎች ሰራተኞች ከማዲያ ባለንብረቶች ጋር በሚያድርጉት ያልተጋባ የጥቅም ትስስር ብቻ እንደነበር የሚገልጹት አሽከርካሪዎች ከዚህ ወር መጀመሪያ አንስቶ በአንዳንድ ሚዲያዎች የታየው የነዳጅ እጥረት ባልተለመደ መልኩ ቀስ በቀስ እየሰፋ መሄዱ ስጋት እንዳሳደረባቸው ተነግረዋል። በባህር ዳር አካባቢ ከተሞች አንዳንድ ሚዲያዎች አገልግሎት መስጠት ካቆሙ ሳምንታት አስቆጥረዋል። በተለይ የባህር ዳር ከተማ አንጋፋ ማዲያ የሆኑት የፓፒረስና ኖክ ማዲያዎች ከሁለት ሳምንት በፊት ስራ አቁመዋል። የነዳጅ እጥረቱ በሀገሪቱ እየታየ ካለው የዶላር እጥረት ጋር ሊያያዝ ይችላል በማለት ሽፎሮች አስተያየታቸውን ይሰጣሉ። የተከበራችሁ ተመልካቾቻችን የነበረን ዜና እዚህ ላይ አበቃ። I'm down each night, I'll jam it, I'll jam it, I'll feel it.